ዛሬ በእውነተኛ ታሪክ ላይ የተመሰረተ በእኔ የደረሰ ነው እና እባካችሁ መላ እንድትሰጡኝ ነው። ጓደኛ አለችኝ፣ ባለትዳር እና የሁለት ልጆች እናት ናት። ጓደኛዬ ስለሆነች ሁሌ እቤቷ እየሄድኩኝ እጫወታለሁ። ከዛ በኋላ ተጫውቼ ወደ ቤት ተመልሼ እመጣለሁ። ጓደኛዬ እንደኔ ቀለል ያለች ናት። ልብስ የፈለገ ነው ትለቶ እኔ የፈለግ ለብሼ ነው እዛ ጋር የሚሄደው። ግን አንድ ቀን እሷ ጋር እየተጫወትኩ እያለ ባለቤቷ ቤት ነበረ። የ15 ዓመት ወጣት ሲሆን እሷ ደግሞ የ33 ዓመት ወጣት ናት። እና እንደ ድንገት ወደ እሷ ቤት ሲሄድ ምግብ ብታቀርብ ወደ ውስጥ ስትገባ እኔ እንደ ድቀት ሰው አለቆች ይሄ ነበር ባሏ ስለሆነ አንዳንድ የሚቃለዳለ። ከዛ ሲጠቅሰኝ ለምን ትጠቅሰኛለህ ባለትዳር ከሆነ ብዬ እሱን ካወራት በኋላ ሚስቱ መጣች፣ ምሳ አቀረበች። ከዛ በልተን ተጫውተን እኔ ወደ ቤት ሄድኩኝ። በሌላ ጊዜ ደግሞ ተመልሼ ሄድኩኝ። ምን ጊዜ የሚሄደውስ ለብስ አንዳንዴ እንደዚ አይነት ለብሳሉ፣ አንዳንዴ ቁጣ፣ አንዳንዴ ሱሪ። እየተመቸኝ ነው ለሰውነት ቀለል ያለ ነው ለብሰው። ከዛ ላ እንደዛ ሆኖ ልጆቿን ልታይ ወደ ውስጥ ገባ ደግሞ ከዛ ምን ይላል የተሰማኝ ነገር አለና የሆነ ነገር ብኛለ። በተናገረኝ ነገር በጣም ተናገርኩኝ። በጣም ደግሞ ምለው አቃተኝ፣ ቃላቶች አጠሩኝ። እንዴት እንደዚህ ትለኛለህ ባለትዳር ከሆነ ብዬ በጣም ተናገርኩኝ። ከዚ በኋላ ሚስቱ መጣች። ይህ ነገር እሷ መስማት የለባትም። በጣም መወዳት ጓደኛዬም ናት እና ደግሞ የጓደኛዬ ባል እንደዚህ ያደረገች ተብዬ በሰሜ በመጥፎ ነገር እንዲጠቀስ አልፈልግም ብዬ ተናገርኩት። ከዛ በኋላ ከእነሱ ጋር ተጫዋች ምን ብዬ ምንም ነገር እንዳልተፈጠረ ወደ ቤት ሄድኩኝ። ከዛ ስልክ ደውሎ ደግሞ የተሰማኝ ነገር አለ ወይ የሆነ ነገር ወይ አለበለዚያ ግን ለሚስቴ እንደዚህ እንደዚህ ብዬ ላጣላችሁ ስለምችል አስቢበት ብሎ ተናገረኝ። በጣም የተናደድኩትም በዛ ላይ ደግሞ ምንም ነገር አቃተኝ እና እቤቷ መሄድ ተውኩኝ። እባካችሁ በእኔ ቦታ እንደዚህ አይነት ነገር ቢፈጠር ምንድን ነው የምታረጉት? እና መላ በሉ ጓደኛዬን ላጣት አልፈልግም። እንደዚህ እንደዚህ ብዬ ብነግራት ደግሞ ትዳር ሊፈተን ይችላል። ለእሱ ደግሞ አልፈልግም ብለው ደግሞ ከጓደኛዬ ጋር ሊያጣላኝ ይችላል። እና እባካችሁ እባካችሁ በእናንተ ቦታ ቢሆን እንደዚህ አይነት ነገር ምንድን ነው? እንዴት ነው የምትፈቱት? እባካችሁ ነገሮች በጣም ነው ጨነቀኝ።